إثيوبيا رجيم زمانات ياسكوتراتش بتولد كبلوش زاري لي درسة كنا بمسواتنا تيسناش ترلاك هجرنا تسلو يتور حيلوش تقلي تام جورشوم فيلد مارشال برهانو جورال تناجرو بيجي زمانات ولا هجرات شلو على وين تتعجلونا يكبر مسواتنا تكفلو جعنوش خليهم ليذكرون دمي قبام قل سؤال كاسو منجي ያን 116ኛ ዓመት የሀገር መከላከያ ሰራዊት ቀን በተለያዩ ዝግጅቶች እየተከበረ ይገኛል። በ1900 ዓመተ ምህረት በአጼ ምኒልክ ዘመነ መንግስት በዘመናዊ መንገድ ተደራጅቶ የመጀመሪያ ጦር ሚኒስቴር የተቋቋመበት ማመት ነበር። እነሆ 116 ዓመታትን ያስቆጠረው የመከላከያ ሰራዊት ቀን በተለያዩ ዝግጅቶች ሲከበር የቀድሞ የሀገር መከላከያ ሰራዊትን ጀግንነት በመዘከርና ያሁኑን የሀገር መከላከያ ሰራዊትን በላቀ ስነ ልቦና ዝግጅት ለሀገር የቆመ በተፈተነ ጊዜ ሁሉ የሚጸና የድል ሰራዊት በመገንባት ለሀገር ሉዓላዊነት ጸንቶ የሚ ቆመሆኑን ለመዘከር ነው ያሉት የጦር ኃይሎች ጠቅላይ ታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ ረጅም ዘመናትን ያስቆጠረች በትውልድ ቅብብሎች ዛሬ ላይ የደረሰች በመስዋዕትነት የጸናች የቀጠለች ታላቅ አገር መሆኗንም ገልጸዋል። ኢትዮጵያ ረጅም ያላት ቀደምትና በትውልድ ቅብብሎች ዛሬ ድረስ የዘለቀች ታላቅ ሀገር ነች። በእነዚህ ረጅም የታሪክ ዘመናትም በየትውልዱ በነበሩ ልጆቿ ተጋድሎ ነጻነቷ ተጠብቆ የተላለፈችልን አገር ናት። ይሁንና መንግስት በተለወጠና አንዱ ሌላውን ጥሎ ወደ ስልጣን በመጣ ቁጥር እሶቶቿ እየፈራረሱ በመሄዳቸው ያለፉት ገድሎችና ጀግኖች እየተዘነጉ እየተተካ የመጣው ትውልድ የጀግንነትና የአርበኝነት ሞዴል እንዳያገኝ የሚፈትኑ ፖለቲካዊ ሳቢዎች እያጋጠሙን መጥተዋል። በተለያዩ ወቅቶች ወደ ስልጣን በሚመጡ ገዢዎች ፍላጎት ላይ ተመስርተው ሲጻፉ የነበሩ ታሪኮች የጭቅጭቅና የግጭት መንስኤ የሆኑ የሄዱበት ሁኔታም ተፈጥሯል። ትውልዱም የተግባባበት የጋራ ታሪክ ባለመኖሩ ምክንያት በአንድነት ቆሞ አገሩን ከመገንባትና ከድህነት ከመላቀቅ ይልቅ ገዢዎች በሚሰጡት አጀንዳ ጎራ ለይቶ ለመናቆር ተገደዋል። ቀደም ባሉት ዘመናት የነበረውን የመከላከያ ሰራዊት አደረጃጀት ሪፎርም በመስራት ሰራዊቱን ከብሔርና ከፖለቲካው ወገንተኝነት ነጻ ሆኖ ለሀገር ሉዓላዊነት የሚታገል ሰራዊት ለመፍጠር ጥረት ተደርጓልም ብለዋል። የቀድሞ ሰራዊቱን የተጋድሎ ታሪክ እንደመነሻ መወሰዱንም በመጥቀስ አገራዊ ለውጡን ተከትሎ የኢፌዴሪ መከላከያ ሰራዊት ሪፎርም ሲያካሂድ ትኩረት ሰጥቶ ካከናወናቸው ተግባራት ውስጥ ሰራዊቱን ከብሔርና ከፖለቲካ ፓርቲ ወገንተኝነት በማላቀቅ በኢትዮጵያ ዊነቱ ጸንቶ ሁሉንም የኢትዮጵያ ብሔር ብሔረሰቦችና ህዝቦችን በእኩልነት የሚያገለግል እንዲሆን በስነ ልቦና የመገንባ ስራ ነው። ለዚህ ስራ አስፈላጊ ናቸው ብለን ከወሰናቸው ጉዳዮችም አንዱ አገራዊ የተጋድሎና የአርበኝነት ታሪክን እንደ አንድ የሰራዊት ግንባታ መነሻ መጠቀምን ነው። በዘመናዊ የመንግስት አስተዳደር ስርዓት ውስጥ የመከላከያ ሰራዊት በቋሚነት የተደራጀበትን ጥቅምት 15-1900 ታሳቢ በማድረግ የሰራዊት ቀን ተደርጎ እየተከበረ ነው ያሉት ጠቅላይ ታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ከዚያን ጊዜ ጀምሮ ከትውልድ ትውልድ ተሸጋግሮ ለአሁኑ ትውልድ እንዲደርስ ያደረጉትንና በተለያዩ ዘመናት ለሀገራቸው ሉዓላዊነት የታገሉና ክብር መስዋዕትነት ለከፈሉ ጀግኖችም በቀኑ እንዘክራቸዋለን ነው ያሉት። በተለያዩ ወቅቶች የሀገራችንን ሉዓላዊነት ለመዳፈርና የውስጥ ሰላሟን ለማደፍረስ የውጭና የውስጥ ጠላቶቻችን የከፈቱብንን ጦርነቶች በመመከት አገርን አስከብረው ለዚህ ትውልድ ያስረከቡን የየዘመኑ ጀግኖች የኢትዮጵያ ባለውለታዎች ናቸውና በዚህ በዓል ላይ እንዘክራቸዋለን። በአድዋ በማይጨውና በካራማራ በተካሄዱ የሀገር ሉዓላዊነትን የማስከበር ተጋድሎዎች የተሳተፉና መስዋዕትነት የከፈሉ ጀግኖቻችንን በዚህ የሰራዊት ቀን በዓል ክብር ሰጥተን እንዘክራቸዋለን። ሰራዊቱ በአስተማማኝ ሁኔታ የሀገሪቱን ሉዓላዊነት ማስከበር የሚያስችል ቁመና ላይ መሆኑንም ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ገልጸዋል። በመከላከያ ሰራዊት በዓል ላይም የተለያዩ ሀገራት የመከላከያ አዛዦች፣ ዲፕሎማቶችና የቀድሞ የመከላከያ ሰራዊት አባላት ተገኝተዋል።